ነብይ ቢያንስ በስልሳ ዓመት ይበልጠኛል ብዬ አስቤ ነበር። በስድስት ዓመት የሚበልጠኝ አሁን ከሞተ በኋላ ስሰማ፣ ስድስት ዓመት ምንድን ናት? ያም ሁሉ የእስር ቤት መከራ እሱ ለመቀበል እኔ ላለመቀበል ድንበር የሆነችን ስድስት ዓመት ናት። ስድስት ዓመት እንዴት ነው? እኔ ያኔ ፈዛዛ ነበርኩ። የአባዎች ግድ የላቸውም ለእኔ እና የአባዎቹንም የሚያባረረው ግድ የለውም። ቢያስረኝም ባላስረኝም ምንም ለውጥ አላመጣም ነበር እያሉ ከራሴ ጋር እንድወዛገብ ያደረገኝ ነው። እና እዛች ግሮሰሪ ውስጥ መጠጥ ብቻ አይደለም፣ ጨዋታ በብዛት አለ። አንዳንዴ ባለፋ ገደም ሳቅ ከበዛ ሁለቴ ሶስቴ ደግመዋለሁ እንደ መለኪያ መጠጥ። በዛች በር ላይ ጥበበ ትባላለች ግሮሰሪዋ፣ ጥበበ ጋር እንሄድ ይባላል እና የሚገቡ የሰፈር ልጆች አሉ። እኔ አልገባም ነበር ያኔ፣ ትንሽ ፈዘዝ እላለሁ። መጠጥም አልጀመርኩም ነበር እንደሆኑ እና በዛች ጋር አልፋለሁ። አንዳንዴ ግን ቀን ለምሳሌ መጠጥ የሚያወርዱ ከሆነ ወይ ምናምን ከሆነ ግሮሰሪው ባዶ ሲሆን ገብቼ አይ ነበር። የነብይ ስዕሎች ስለነበሩ ነው። እኔ እንኳን ማስታውሳቸው አንድ አራት ስዕሎች ነበሩ። አንዱ ስዕል የራሱ ነው፣ የማሽሟጠጥ ነው የሚጽፈው። ማሽሟቀቅ እንዳለ በቂ እንደሱ ሊሆን ይችላል። እና የሚስላቸው ስዕሎች እንደሱ ናቸው። ያኔ ነብይ ገና ራሰ በራነት እየጀመረው ስለሆነ የራሱን ስዕል አድርጎ ፍንጭት ራሰ በራ ይለዋል። ፍንጭት ማለት እዚች ጋና እዚች ጋ ብቻ ይገባች እና እዚች ጋ ምቶ ይገጥማል መሰለኝ። እና ፍንጭት አንዱ ደግሞ ሄደ ጋራ ዞሮ ይሁን ምናምን የሚል ርዕስ ከስር ሰጥቶታል። ሙልጭ ብሎ እዚህ ድረስ ይመጣና እዚች ጋና እዚች ጋ ብቻ ትንሽ ይቀረዋል። እንዲህ እያለ ራሰ በራዎች ብዙ ስለነበሩ እዛ የየራሳቸውን ቦታ የያዙበት ነው። አንዱ ደግሞ የድራፍት ብርጭቆ ተቀምጦ እዛ ውስጥ የሚዋኙ ሊዋኙ በመሰላል የሚወጡ ምናምን፣ እሱም ያው ማሽሟቀቅ ነው። እና እነዚህን ስዕሎች እየገባሁ አይ ነበር። እስቲ ለመጀመሪያ ጊዜ ማንም ያልሰማው እኔ ብቻ ሰምቼው እስካሁን ድረስ የሚገርመኝን አንድ ታሪክ ልንገራችሁ። አብደላ ዝራ ሰናአ እያለ ነው። እዛ ሰናአ ውስጥ በአባታቸው የመኒ በእናታቸው አበሻ የሆኑ ብዙ ሰዎች አሉ። እና እንደውም ከአዲስ አበባ ይልቅ እዛ ጥሩ የግጥም አንባቢዎች አሉ እያለ ሲያወራ ስመዋለሁ አብደላ ዝራ። እና አንዱ ወፈፍ የሚያደርገው ነው፣ የነቢይ ዋና አድናቂ ነው። እና አብደላ ዝራ ጋር ሲመጣ ነገ እኮ ወደ አዲስ አበባ መሄዴ ነው ይለዋል። እባክህ በዓል ላይ ይዤሃለሁ፣ አንድ ነገር ብቻ ልለምን ይለዋል። ምን? የጉዞውን መንገድ ለአንድ ሳምንት አራዝምልኝ። ለምን ብሎ ሲጠይቅ ለነቢይ አንድ ነገር ይዘህልኝ ትሄዳለህ፣ ታዲያ ሳምንት መቆየት ምን አስፈለገ ሲሉ፣ ቆይ እኔ የማደርገው ነገር ስላለ ነው፣ እሺ በላይም ብቻ አለው። ቃል ተቀብሎ ሄደ። ሳምንት ሙሉ ጠፋ። ልክ በሳምንቱ መጣ። የት ሄደ ነው አለው። ቀን ስራ ስሰራ ነበር አለ። ለምን አለው። ለነቢይ የምትሰጥልኝ አንድ ስጦታ አለ፣ እሱን ለመግዛት ነው አለው። እስቲ ምንድን ነው ልየው ሲል 46 ይሁን 47 ወይ 48 ሊሆን ይችላል ቁጥር ጫማ። ነቢይ እኮ 40 ወይ 39 ወይ ቢበዛ 41 ነው ቁጥሩ፣ እኔ አውቀዋለሁ ሲል ያኛው ከግጥሞቹ ተነስቼ ሳየው ሁሌ ይህም የሚበቃው አይመስለኛል ነው ስደስትልኛል። እንግዲህ ያችን 47 ይሁን 48 ቁጥር ጫማ አምጥቶ ለነቢይ እንደሰጠው አውቃለሁ። ስንታሰብ እንደዚህ መሆን መታደል ነው። ስራችን እኛን ሲልቀን እንደ ተረት ሰዎች ግዙፍ የሚያደርገን ይሄማ በተለመደው የሰው ልጅ ሳይዝ ሊሰራ አይችልም ተብሎ ሲታሰብ አንዳንዴ መንፈስ ሲገን እና ነብይን ለመጀመሪያ ጊዜ
ጎኑ ቁጭ ብዬ የተጣሁባትን ቀን አስታውሳለሁ። ካሳንቺስ አሁን ፈርሷል። ታክሲ መያዣ የፒያሳ ታክሲ መያዣ ፊት ለፊት አንድ ግሮሰሪ ነበረች። ስሟን ዘንግቻለሁ እና ነቢይ አጠገቤ ቁጭ ብሏል። የአራት ኪሎ ልጅነቴን ለመጀመሪያ ጊዜ በሆነ ሌየር ይሸፈናል እንጂ ጨርሶ አይጠፋም ያልኩት ለመጀመሪያ ጊዜ እሱ አጠገብ ስቀመጥ ነው። እንደዚህ ሲል ትዝ ይለኛል። በራሴ እንትን ጨማምሬበትም ሊሆን ይችላል። እንደዚህ ብሎ ከኮት ኪሱ ውስጥ አንድ ማስታወሻ ወጣ። የተበደለ ነው። የተበተኑ ወረቀቶች መሀሉ አሉ። ነቢይ ምን ሊጽፍ ይችላል? ከኔ ጋር አውርተን አናውቅም። ማን እንደሆንኩም አያውቀኝም። እንዲያውቅም ግድ አይባልበትም። እና በእኔ በኩል ባረገውና በሰረኩት ያልኩት ለመጀመሪያ ጊዜ ያኔ ነው። እንዲህ አራት ኪሎ ልጅ አይለቅም። ይሄ መንፈስ ገንዘቡም ሌላ ጥቅማ ጥቅሙም በማስታወሻ መንገድ መጥቶ እኔን እየገፋፋኝ ይሆን? እንዲሁ ለዛ ለምን አማራጭ አድርጌ ለመጀመሪያ ጊዜ ሌብነትን ከፊት አስቀመጡ ብዬ እንዳስብ አደረገኝ እና አወጣ። ለማንበብ ሞከርኩ። ብዙ ማስታወሻዎች አሉት። መሀል መሀል ላይ ግጥሞች አሉ። ተጀምረው ያላለቁ ሊሆኑ ይችላሉ። ማንም ያላነበባቸው ሊሆኑ ይችላል። በጣም ግርም ብሎ እስኪ ዘነጋልኝ እየጠበቅኩ ነበር ራሴን እስከወቅስ ድረስ። ከወቀስኩ በኋላ ግን አንድ ቀን አላደርኩም። ሄጄ ለነቢይ ነገርኩት። ልሰርቅህ አድብቼ ነበር። ለመጀመሪያ ጊዜ ሌብነትን አማራጭ አድርጌ አንተ አጠገብ ተቀምጬ ነበር። እኔ አጠገባው አላየውም፣ ስለማታውቀኝ ነው። ግን ያውቀኝ ነበር። ከዛ በኋላ የተለያየ የአሰፋ ጎሳዬ ዝግጅቶች ሲኖሩ ይደውልልኛል። የምናወጋው ረጅም ነው።